በኮንስትራክሽን ፕሮጀክቶች ግንባታ ስራ ትልቁን ድርሻ የሚይዘው የግንባታ ግብአቶች አቅርቦትን ማረጋገጥ ነው። በዘርፉ ያሉ ሰዎች እንደሚሉት በኮንስትራክሽን ኢንዱስትሪ ውስጥ የሚካሄዱ የግንባታ ፕሮጀክቶች 60% የግብአት አቅርቦት የማረጋገጥ ስራ ነው ይላሉ። የግብአት አቅርቦት የማረጋገጥ ተግባርም የግንባታ ሂደቱን አብዛኛውን ስራ እንደመስራት ሆኖ የሚቆጠራል። በሀገራችን አሁንም ድረስ የዘርፉን እንቅስቃሴ ጎትተው ከሚይዙት ነገሮች ውስጥ ግንባር ቀደም ተደርጎ የሚነሳው የግብአት አቅርቦት ነው። ከውጭ ሀገር የሚገቡ ግብአቶችን አስገብቶ ፕሮጀክት ለመጨረስ ኮንትራክተር በጣም እየተፈተነበት ያለበት ሁኔታ ነው ያለው። እኛም በተለያዩ ፕሮጀክቶች ላይ እነዚህ ነገሮች እያየን ያለ ነው። ማምጣት ሳንችል የቀረናቸው እቃዎች ብዙ ኖረውን ችግር ውስጥ የወደቁ ፕሮጀክቶችም እንደዚሁ አብዛኛው ኮንትራክተር ጋር ያለ ይመስለኛል። አሁን ላይ የግንባታ ግብአት አቅርቦትና ፍላጎት ላለመመጣጠን በርካታ ምክንያቶች ሊቀመጡ ይችላሉ። በተለይም በኢትዮጵያ ባለፉት ዓመታት የነበረው የጸጥታ ሁኔታ የግብአት አምራቾችን አቅም ቀንሷል። ከዛ ባለፈም በሀገሪቱ ከጊዜ ወደ ጊዜ እየጨመረ የመጣው የግንባታ ፕሮጀክቶች ማደግ፣ የከተሞች መስፋፋት፣ የመኖሪያ ቤት ፍላጎት እድገትና የመንግስት መሰረተ ልማት ግንባታ መጨመር ለግብአት ፍላጎቱ ምክንያት ተደርጎም ይወሰዳል። ዘርፉ በተፈጥሮም ከፍተኛ ግብአት እንደመፈለጉ ይህ ሲዳመር እጥረቱን አሳድጎታል። ወደ ቅርብ ዓመታት 2-3 ዓመት ስናይ የግንባታ ግብአቶች አቅርቦትም ችግር አለው፣ ዋጋም ችግር አለው። ፍላጎትና አቅርቦት አይመጣጠንም። አሁን ከፍላጎትና አቅርቦት መመጣጠን ጋር ስታይ በአንድ ዓመት በሁለት ዓመት የሚከሰት ሳይሆን ረጅም ጊዜ መሰራት የነበረበትና ሳይሰራ የቀረ ነገር ሲኖር ነው ተጠራቅመው ይመጣው። ኮንስትራክሽን በተለይ ህንፃ ግንባታ ብዙ ግብአቶችን ነው የሚፈልገው። ከሌሎች የግንባታ ታይፖች ከመንገድ ወይም ከሌላው ለየት ይላል። የሚፈልገው የግብአት ብዛት ማለት ነው። የስራውን መጠንም በዛው ልክ፣ የስራው አክቲቪቲዎችም በዛው ልክ ትልቅ ናቸው። ብዙ ናቸው። ኢትዮጵያ አብዛኛውን የኮንስትራክሽን ግብአት የምትሸፍነው ከውጭ በማስገባት ነው። በዚህም አሁን ላይ በዓለም የተከሰተው በተለይም የሩሲያና የዩክሬን ጦርነት በዓለም ገበያ የዋጋ ንረትን አስከትሏል። ይህ ደግሞ ሀገሪቱን ከፍተኛ የምንዛሬ እጥረት እንዲገጥማትና ከውጭ የምታስገባቸው ግብአቶች ላይ እጥረት እንዲገጥም ማድረጉም ይወሳል። መንግስት ለኮንስትራክሽን ስራ የሚውሉ ግብአቶች እጥረት ችግሮችን ለመቅረፍ ባለፉት ዓመታት ስራዎችን ሲሰራ ቢቆይም የሚፈለገውን ያክል ግን ችግሩን መፍታት አልቻለም። ይህም ከዘርፉ የሚያስፈልጉ ግብአቶችን በሀገር ውስጥ የማምረት እንቅስቃሴው የሚፈለገውን ያክል ፍላጎቱን የሚያሟላ አልሆነም። ከውጭ የሚያስገቡት ጥሬ ዕቃ አለ፣ ግብአት አለ። ለምሳሌ ድንጋይ ከሰል ማለት ነው። ድንጋይ ከሰል አገር ውስጥ አለ ይባል ነበር፣ ግን ጥራት ያለው አይደለም። ከውጭ ደግሞ ማስገባት ሀርድ ከረንሲ ችግር አለ። እንደገና ደግሞ በኮቪድ እና በዚህ በዩክሬንና ራሻ ጦርነት ምክንያት ትራንስፖርቴሽን ዋጋው ኤቭሪቲንግ ሜስ አፕ ሆኗል። ስለዚህ ከነኚህ ከሁለቱ ፋክተሮች ጋር ተያይዞ ሀገር ውስጥ ያለው የሲሚንቶ አምራች ኃይል ተዳክሟል። አሁንም ቢሆን ለዘርፉ ማነቆ የሆነውን የግብአት አቅርቦት ችግር መፍታት ለዛሬ የማይባል እንደሆነም ይነሳል። ለዚህም በሀገር ውስጥ የግብአት ምርት እንዲያድግና ከውጭ የሚገባውን ለመተካት አምራቹን ማበረታታት ላይ መስራት አስፈላጊም ሆኖ ይጠቀሳል። ይህንን ለማድረግ እንግዲህ ሀገር ውስጥ ያሉ የግንባታ ግብአት አምራች የሆኑ ድርጅቶችን ማበረታታት የግድ ሊል ይችላል። ደግሞም መሰረታዊም ነገር ነው ብዬም አስባለሁ። ፕሮጀክቱ በሚቀረጽበት ጊዜ አብዛኛው ነገር ከሎካል ማቴሪያል ከሀገር ውስጥ በሚመረት እቃ እንዲሰራ ለአማካሪው እንዲሁ ሊያሳውቀው ይገባል። ዲዛይነሮች፣ አርክቴክቶች ወይም አማካሪ ድርጅቶችም ውል በሚያዘጋጁበት ወይም ደግሞ የስራ ዝርዝር በሚያዘጋጁበት ጊዜም ይህንን እነዚህን አማራጮች የውል አካል አድርገው ሊያስቀምጡት ይገባል። መንግስት በተለይም ከሲሚንቶ ጋር በተያያዘ የሚታየውን ችግር ለመፍታት አምራቾችን ወደ ዘርፉ እንዲሰማሩ እያደረገም እንዳለ ተገልጿል። ቀደም ሲልም በጸጥታ ምክንያት ምርታቸውን አቋርጦ የነበሩ ኢንዱስትሪዎችም ወደ ምርት እንዲገቡ መደረጉን ጠቅሷል። በዚህም በቅርቡ በኢትዮጵያ ታምርት ንቅናቄ ላይ ጠቅላይ ሚኒስትር አብይ አህመድ እንደተናገሩት የሲሚንቶ ችግር በቀጣይ ሊፈታ የሚችል ጉዳይ ሆኖም ተቀምጧል። ኢትዮጵያ ውስጥ ከፍተኛ የሲሚንቶ ችግር አለ። አሁን ላሉ የኮንስትራክሽን ሴክተር የልማት ስራዎች ሲሚንቶ ይቸግረናል። በሚቀጥለው ዓመት በዚህ ጊዜ የሚመረቀው ለሚ የሚሰራው አዲሱ ፋብሪካ አሁን ኢትዮጵያ የምታመርተውን ሲሚንቶ ከ50% በላይ ያመርታል። የሚቀጥለው ዓመት የዚህን ጊዜ በከፍተኛ ደረጃ የሲሚንቶ ችግር ይቃለላል ማለት ነው። በርከት ባሉ ኤሪያዎች እንደዚህ አይነት ስራ አለ።